Samsung Galaxy A53 5G. Okay. Those two minutes. Samsung Galaxy A53 5G. ውስጥ ላይ ምን አለ? በጣም ርካሽ ስልክ 8GB በ128GB ስቶሬጅ ማለት ነው። ዋጋው 25000 በጣም ርካሽ ስልክ የ2022 ስልክ ቦክስ እናደርገዋለን። ውስጥ ላይ እንዳየው ቻርጅ የለውም። ስልክ ውስጥ ላይ ምን እንዳለው እናያለን። for the first time ነው የምንከፍተው Samsung Galaxy A53 5G የሆነ ስልክ ነው ውስጥ እናያለን። ፓራም ኦኬ ቻርጀር የለውም ውስጥ ላይ በጣም ይገርማል። እንግዲህ ስልኩ ነው ያለው ውስጥ ላይ ፒን አላች ሲም ፒን አለ አንድ ሲም ፒን አለው ቻርጀር USB type C ቻርጀር አለው USB type C በሁለቱም ሳይድ ነው ወይ ላፕቶፖቻችን ጋር አለም ደግሞ ቻርጀር ላይ ሰክተን ሁለቱም USB type C የሆኑ ቻርጀር ፖርቶች ነው ያሉት ሶ ወይ ላፕቶፕ ላይ እናደርጋለን አለም ደግሞ ቻርጀር ላይ እናደርጋለን ማለት ነው። ይሄን ይመስላል ኬብሉ ይሄን ነው ይመስላል አንድ ፒን አላት ሌላ ያ ማኑዋል አለው ዩኒቨርሳል ማኑዋል ነው ማንንም እንግዲህ ይሄንን አነብም ይሄን ይመስላል ሌትስ ሲ ዘ ፎን በጣም የሚያምር ስልክ ነው እንደምናየው በጣም የሚያምር ስልክ ነው ስሊም ነው ያ ስሊም እንደምናየው IP67 ዋተር ኤንድ ደስት ሬዚስታንት ነው ይሄ ስልክ ይሄ ማለት IP67 ሬትድ የሆነ ውሃና ቆሻሻ ነገሮችን ወደ ውስጥ የማያስገባ ስልክ ነው በጣም ቆንጆ ስልክ ነው ኳድ ካሜራ ዊዝ OSI ነው እንግዲህ ኳድ ማለት አራት ካሜራ ያለው ነው ኳድ ካሜራ OSI ነው አራት ካሜራ ከጀርባው አለ ማለት ነው በጣም ምርጥ ስልክ ነው ሶ ይሄን ይመስላል ስልኩ ለስ ዚጋ በናይ በሰ አት ቦክሲንግ ስኒው ብራንድ ኒው ፎን እኔ መስለኝ በጣም ቆንጆ ስልክ ነው ለስ ኦፕን ኢት ኦኬ እናስጀምረው ስታርት እንላለን ዩናይትድ ኪንግደም ያ ኖርማል ዩናይትድ ስቴትስ ማድረግ እንችላለን ዩናይትድ ኪንግደም የፈለግነው ማድረግ እንችላለን ቋንቋ ደን ስታርት አክሴፕት እንላለን ያው አናነብኛ ሶ ኮኔክቲቪቲ ፐርሚሽን ፎር ሳምሰንግ አፕ ይላል ኤንድ ሞር አግሪ እንላለን አክሴፕት permission then next another button skip anyway so email addressachen ziga nasgeballen oy silk kutrachen then finish ሌገን ቴሪ ስልክ ነው በጣም የሚያምረው ከኋላ በጣም ነው አራት ካሜራ አለው ካሜራው በጣም ስማርት ነው
በጣም አሪፍ ስልክ ነው። የሚመስላል ሜን ካሜራው 64 ነው፣ ፍሮንት ካሜራው ደግሞ 48 ሜጋፒክስል ነው። በጣም ቆንጆ ስልክ ነው። ለመጠቀም በጣም ኢዚ ነው። ለመደወል ለመያዝ እጅ ላይ ራሱ በጣም ሃንዲ ነው። እንደምናየው በጣም ቆንጆ ስልክ ነች። ያስ ምንድነው ድሮ ባኩ ኢዚ ስልክ ቻርጀር አናቱ ይዶን ኖርማሊ ያለው USB type C ኬብል ብቻ ነው። በተረፈ ስልኩ በጣም ቆንጆ የሆነ ስልክ ነው። እንደምታዩት በጣም እጃችን ላይ ዋጋውም ደግሞ በጣም ተመጣጣኝ ነው። 128 በ8 የሆነ አሪፍ ስልክ ነው። ሳምሰንግ ጋላክሲ A53 ይባላል። በጣም ርካሽ ስልክ ነው። 25,000 ብር። በጣም ቆንጆ ስልክ ነው። ቪዲዮ አቬለብል ነው ማርኬት ላይ። የ2022 ምርት ነው። በጣም ቆንጆ ስልክ ነው። ሳምሰንግ ጋላክሲ A3 5G የሆነ ስልክ ነው። አሪፍ ስልክ ነው። ሳምሰንግ ጋላክሲ A3 ሶ ይሄን ይመስላል። ቲንክ አዲስ በቀጣይ ሌሎች ሪቪዎችና እንደዚሁም አዳዲስ የሆኑ የቴክኖሎጂ ውጤቶችን ሪቪው እናደርግላችኋለን። እንደተለመደው በዚህ ቻናላችን ብዙ የአይኦቲ ፕሮጀክቶችን፣ ሮቦቲክስን፣ አይኦቲ ሆም አውቶሜሽን፣ ስማርት ሲቲ፣ ሌሎችንም በዚህ ቻናል ሪቪው እናደርግላችኋለን። በጣም ጠፍቼ ነበረ፣ አሁን ተከስቻለሁ። ቲንክ አዲስን ሰብስክራይብ ማድረግ አትርሱ። ቲንክ አዲስ ባይ።